ይስጥልኝ አርቲስት ኃይሌ ሩትስ ነኝ እንግዲህ በአገራችን ላይ አዲስ የተከሰተውን የኮሮና ቫይረስን ለመከላከል በተቻለ መጠን በተለይም የመንግስት አካላት እና የህክምና ባለሙያዎች የሚሰጡትን ምክር መከተል ያስፈልጋል እናውቃለን እምነታችን ከብዙ ነገር እንደሚጠብቀን ነገር ግን እምነታችንን መፈተን ስለሌለብን ማድረግ ያለብንን ነገር በተለይ ሌላውን ወገን ከማዳን ሀገሪቷ ላይ ይሄ ነገር እንዳይስፋፋ የየበኩላችን ጥረት ማድረግ አለብን እኛም የኢትዮጵያ የሙዚቃ ዘርፎች ማህበራት ህብረት አመራርና አባላት ይሁን አገር ይህን ጉዳይ በተመለከተ እያዘጋጀን ያለ ነው የተለያዩ አርቲስቶች እያዘጋጁት የሙዚቃ ስራዎችም አሉ እና ይህንን የግንዛቤ መስጠት ፕሮግራሙን አጠናክረን እንቀጥላለን ማለት ነው እግዚአብሔር ሀገራችንን አለምን ይባርክ አመሰግናለሁ